ቆይታ በኋላ ተመለሰናል ተመልካቾቻችን ውይይታችን እንደቀጠለ ነው እሺ አመሰግናለሁ አቶ ግርማ በዚህ ላይ ሰብስ ዕውቀት ላይ ተመሰረተ ጥያቄዎች ቢነሱ አንድ ሊነሳብን የሚገባ ጥያቄ ነበር ለምንድን ነው አይዲዮሎጂ ያልመረጣችሁት የሚል ጥያቄ ቢነሳብን የሁነቱም የታሰበበት ጥያቄ ነው ልንል እንችላለን አሁን ግን በተለመደው ሪትም ፌደራሊዝም እንዲያደርጋሉ እንደዚህ ያደርጋሉ ብራን የሚለው ይሄ ፓርቲ እስከዛሬ ድረስ ኢትዮጵያ ውስጥ ከነበሩት ፓርቲዎች የሚለየው ራሱን በአይዲዮሎጂ እንትሩ ቅርቃር ውስጥ አልከተተም ሶሻሊስት ነኝ ሊበራል ነኝ ኒዮ ሊበራል ነኝ ኮሚኒስት ነኝ አንዩስ አልገባ ምንድነው የተደረገው ዋናው ኢቭን በፓርቲው መስረታ ጊዜ ስምምነት ተደርጎ የፓርቲ ፓርቲ ያላቸው ሰዎች አብዛኞቹ በፓርቲ መስረታ በተለይ ሰማያዊ ኢዴፓ ክሊርሊ የሊበራል ዲሞክራሲን ከተላለን የሚል የአይዲዮሎጂ እንትን የነበራቸው ፓርቲዎች ናቸው እኛም አንድነት እንደዛ አይነት ነገሮች ነበረን ሶ አሁን ግን እንደሱ አይነት ነገሮችን ስንወስድ በፖሊሲ አቀራረጽ ላይ የሚፈጥራቸው የራሱ ችግሮች ስላሉት ራሳችን አይዲዮሎጂ ፊክስ አናደርግም ኢትዮጵያዊ የሆነ ፍልስፍና ይዘን መምጣት አለብን ኢትዮጵያ እንዴት ነው የኢትዮጵያን ችግር መንፈታው ሚል የራሳችን የሆነ የኢትዮጵያ ዜማ ሊኖረን ይገባል ብለን የተነሳ ነው ምንድነው የነበረው ጥናቱ ሲካሄድ በነበረበት ሁኔታ ውስጥ የተወሰኑ ቡድኖች የፖለቲካ የበላይነት ነበር የተሳሳተ የመንግስት ፖሊሲዎች አሉ ቅጣምባሩ የጠፋ የመንግስት አልቃገብነት አለ እና ደግሞ በቅጡ ያልተገራ ነፃ ገበያ አይባልም ወይም ኮንትሮል ሊሆን የማይባል የገበያ ስርዓትን ከተላለን ይባላል እነዚህ በሙሉ ነገሮች ዜጎች በእኩልነት የሚወዳደሩበትን ሜዳ አልፈጠረም ስለዚህ የተወሰኑ ቡድኖች የፖለቲካ የበላይነትን በማግኘታቸው ኢኮኖሚውን ለመቆጣጠር እድል አገኙ ሶ ኢትዮጵያ ውስጥ በሚገርም ሁኔታ በጣም እጅግ ብዙ ብላክ ሌብል የሚጠጡ ሰዎች ያሉትን ያህል ከ25 እስከ 30% የሚሆን የኢትዮጵያ ህዝብ በቀን አንድ ጊዜ ምግብ ለመብላት የሚቸገር ህዝብ ሆኗል ሶ እኛ ጉዳያችን አሁን ውስኪ የሚጠጡት ናቸው ወይስ ደግሞ እነዚህ 30% የሚሆኑት የኢትዮጵያ ህዝብ በቀን አንድ ጊዜ ምግብ ለመብላት የማይችሉት ናቸው እነዚህ ነገሮች ተደራርበው መጥተው ማህበራዊ ኢንኢኳሊቲን ፈጠሩ የፖለቲካው የኢኮኖሚው እነዚህ ተደምረው በኋላ ጎዳናም ያደርሰው ስራአት ሚበላው ያጣ ስራ የሌለው ምን ልበል በአለም ላይ ያሉ የችግር አይኖች አይነት የሚገለጥባቸው ነገሮች ተፈጠሩ ሶ አድሬስ ማድረግ ካለብን አድሬስ ምን እናደርገው በኢትዮጵያ ውስጥ ማህበራዊ ፍትህ መስፈን አለበት ማህበራዊ ፍትህ ምናሰፍን ሐሳብ ካለን ይሄ ማህበራዊ ፍትህ ለናሰፍንበት የምንወስዳቸው የፖሊሲ አማራጮች ሶሻሊስታዊ ቢሆኑ እንኳን እንወስዳቸዋለን የሊበራል ኮኑም እንወስዳቸዋለን ቀይ መስመሮች አሉ እነዛ ቀይ መስመሮች ምንድናቸው የዜጎችን ንብረት አንዘርፍም ለምሳሌ ለህዝብ ጥቅም ሲባል የዘላለም ንብረት ከዛሬ ጀምሮ ተወርሷል ማለት የሚባል ነገር አናደርግም ቀይ መስመሮቻችን ለምሳሌ ከሶሻሊዝም ከጣምባሩ ከጣፋ ሶሻሊዝም እንት ውስጥ ምን ማነው ስለሱ ነው ሶሻሊዝም ካሉት ጥሩ ነገሮች ውስጥ ግን ምን ወስዳቸው ዜጎቹ እንዴት ተደርገው ወደ ጠረጴዛ ይምጡ ምግብ አዳለበት ጠረጴዛ ይምጡ የሚለው ነገር አድሬስ ማድረግ ነው የዚህ ፓርቲ ትልቁ ፍልስፍና ነው ስለዚህ መጠየቅ ከነበረበት ይሄ ነበር እና ዋናው ነገርም ይሄ ነው ማህበራዊ ፍትህ ስንል ማህበራዊ ፍትህ ያጡ ዜጎች አሉን ማለት ነው ከ30% በላይ የሆኑ ሰዎች በዚህ አይነት ሁኔታ ውስጥ ይገኛሉ እጅግ በጣም ብዙ የሆኑ ከ50% በላይ የሆኑ ወጣቶች በጥቅርብ ጊዜ ውስጥ ወደ ስራው ዓለም ለመቀላቀል ዝግጁ ሆነዋል ስራ የለም ስለዚህ እነዚህ ምቹ ሁኔታዎች የሚፈጥሩ የፖሊሲ እንትኖችን ለመውሰድ የሚያስችል እርምጃ ለመውሰድ ነው እነዚህ የማህበራዊ ፍትህ እንደ አንድ የፖለቲካ ፍልስፍና ተይዞ ኢትዮጵያዊ ፍልስፍና ነው ስለዚህ ይሄንን ፍልስፍና ይዘን እነዚህን የሚያሳኩ የፖሊሲ እርምጃዎች ለመውሰድ የቆረጠ ፓርቲ ነው ይሄን ለማድረግ ቅድም ያነሳቸው ጥያቄዎች አሉ ይሄን ስናረግ እገሌባን ነው ብለን አንደለም አሁን ለምሳሌ ፌስቡክ ላይ ያልከው ያዩዋቸው ናቸው ያልካቸው ያማራ የክርስቲያን እንደዚህ ምናምን የሚሉት ዘፈኖች ዝም ብለው ናቸው በመጀመሪያ ደረጃ አንድ ሰው ለአመራርነት የሚመረጠው ሲፈልግ ነው ስለዚህ ምርጫ የተካሄደው የፈለገ ሰው ነው እንጂ ከዚህ ጋር ይሄን ያህል ሙስሊም ይሄን ያህል ኦሮሞ ይሄን ያህል ጉራጌ ማንንም ሰው በመጀመሪያ ደረጃ ክራይቴሪያ አይደለም ለምሳሌ ከሁሉም ክልሎች የተውጣጡ ጉባኤተኞች ተሳትፈዋል ለምሳሌ እንደምሳሌ እንደውም ጉባኤ ላይ በጣም በሚገርም ንግግር ያደረገ የስልጤ ተወካይ አለ ስልጤ 100 በመቶ ተወክሏል ስልጤ ውስጥ ያለ የምርጫ ክልል አሁን ስልጤ ከ98 በመቶ በላይ ሙስሊም ነው አሁን ሙስሊም አልተወከለም ብሎ ለማለት ምን ማለት ነው ግን ከስልጤ የተወከሉ ሰዎች አመራርን ፈልጋለን ብለው ካላሉ እናንተ ከስልጤ ስለሆናችሁ አመራር መስጠት አለበት ብሎ እሚል ነገር የለም አንዱ ነገር ምርጫዎች የተካሄዱት በየሁሉም ቦታ ማለት ነው እንደውም ይሄ የመጀመሪያው የመስራች ጉባኤ ስለነበረ ጉባኤተኞች የመጀመሪያ ግዚያቸው ስለነበረ ጥቆማ ይካሄዳል ጥቆማ ከተካሄደ በኋላ ሲጠቆም የሽዋስ ትፈልጋለህ ወይ ይባላል አው ይላል እፈልጋለሁ መፈለግ ብቻ አይደለም በደም ባርጌ እሰራዋለሁ ሐላፊነቴን ባግባቡ ለመወጣት ዝግጁ ነኝ ብሎ ቃል ይገባል ይሄንን ካላደረገ አይጠየቅማ በኋላ ጭናቹ ቢነው ይላል የጫንከበትን ሰው ከበደኝ ቢለ ምን ታረጋዋለህ አሁን ግን ወዶ ነው የተሸከመው ስለዚህ የተሸከማትን ያደርሳታል ካላደረሳት ይጠየቃል ስለዚህ ማንንም ሰው በብሔሬ ምክንያት ተጠቁሜ ጣሉኝ ካለ መድረክ ላይ መቅረብ አለበት ከዛ ውጪ ግን አንዳንድ ጊዜ አውቀው ስም ሁሉ ያንሻፈፉ እገሌ ከዚህ ብሔር ምናምን ይባላል እኛ በቃ እሱ ኮለም የለንም እሱን ምን አይበቅ ኮለም የለንም እኔ ለምሳሌ በጠይቀኝ አሁን አመራር ይወሰዱት ሰዎች ይዛለታ 7 10 13 14 ምናምን ብዙ ሰው ተመርጧል በጉባኤ የሚመረጡ ሰዎች ማለት ነው ብሔራቸው ምድር ጠይቀኝ አላቅም እስከዛሬም አላጣራውኝ ሃይማኖታቸውንም አላቅም ግን የፓርቲ አባል መሆናቸው ባጃቸውን ያሳዩ አረጋግጠዋል ስለዚህ እኛ ይሄንን የማረጋጋት እንጂ የብሔር የማረጋጋት እሱ ደማ ከሆነ ለምን ነው የዜግነት ፖለቲካ መናራመደው ሌላው በምንም አይነት መልኩ ሙስሊም በሚኖርበት ወረዳ ውስጥ የሰፈራቸው ሰው ክርስቲያን ቢመርጡ የነሱ ምርጫ ነው ሙስሊም በሚኖርበት ወረዳ ውስጥ ማለት ነው 98 ሙስሊም በሚኖርበት ስልጤ ክርስቲያን ቢልኩ የነሱ ምርጫ ነው የሚፈልጉት አገልግሎት የሚሰጣቸውን የሚወከላቸውን ሰው ነው እንጂ የሃይማኖት ተወካይ አይደለም የሚመርጡት የሃይማኖት ተወካይ የሚመርጡ ቢሆን ሌላ ነገር ነው ሶ ይሄ በምንም አይነት አሁን ለምሳሌ 60% አሁን ባለው እንትን የፓርቲው አሃዶች ተቋቁመዋል ከ547 312 ሲደመር 50 ከ67% አካባቢ የፓርቲው አሃዶች ሪፕሬዘንትድ ሆነዋል 70% አማራ ነው ሊሆን አይችልም ግን ያው አንድ ጊዜ ሊለጥፉበት የተዘጋጀው ነገር ካለ ይለጥፉባል ይሄ የነሱ ቅኝት ነው እኛ ቅኝታችን ሌላ ነው ቅኝታችን ኢትዮጵያዊነት ነው እሺ እጅግ በጣም አመሰግናለሁ ቀደም የሽዋስ ተነሳ አሁን መተው እንግዲህ ሊዋሃዱም ይሁን በተለያ ገላለጽም ይሁን መንገል ላይ ያሉ ፓርቲዎች አሉ የሚል ነገር አንስተታልና አንድ አንድ መላምቶች ደግሞ አሉ እናንተም ዜግነትን መሰረት አድርጋችሁ ነው የተደራጃችሁት አሁን ፓርቲውንም ያቋቋማችሁት በሌላ መስመር ደግሞ ኢህአዲግ ሀገራዊ ፓርቲ መመስረት እቅድ እንዳለው ሰምተናል ሙከራዎች ላይ እንዳለ ይታወቃልና የኢህአዲግም ያው ዜጋን መሰረት ያደረገ ያው የብሔርም ስብጥር ሊኖር እንደሚችል ይታወቃልና እድል አለ ከኢህአዲግ ጋር የመዋሃድ ኢህአዲግ ሆኖለት ወደ አንድ ከመጣ በጣም ጥሩ ነው መጀመሪያም እኛ ከምንም በላይ ከፓርቲም ምርጫ ምናምን ከመይባለው በላይ ለሀገርና ለህዝብ እናስባለን ስለዚህ ለአጠቃላይ ለሀገሩ ኢህአዲግም ባይዲዮሎጂ በሚያምነው ማለት ነው ማህበራዊ ፍትህ ካለ እኛ ጋር መምጣቱ ነው አብዮታዊ ዲሞክራሲ ብለን ግን አንሄድም ግልጽም አይደለም እውነት ለመናገር የኢትዮጵያን ችግርም ፈቷል ብለን አናስብም ይፈታል ካሉ ያንን ሐሳብ ይዘው በሐሳብ ይደራጁ ግን ከዚያ በኋላ የሐሳብ ነው የሚሆነው ክርክሩ ስለዚህ ያደግም ሌሎችም የሚሰባሰቡ ድርጅቶች አሉ በጣም ጥሩ ነው እኛን እንደግፋለን ባይዘው ድርጅቶች ወደ 2 ወደ 3 ይበዛ 4 5 ቢሆኑ በጣም ነው እንደግፈው ልምድም ለማካፈል ዝግጁ ነን ግን ቀደም ግርማ እንዳለው ነፍስ ያለው ጥያቄ ነው መጠየቅ ያለበት ማለት ሐሳብ ላይ መሰረት ያደረገ ማለት ነው ከዚህ በፊት የነበሩ ተላላቆቻችን بزی به ایزم، سوشالیزم، کابیتالیزم، لیبرالیزم نام بمیبالو. دوم کاش مثلاً دمیلود چگرونم مفتیهونم از آموزش آفولایی چررسو نببره. اینجا سریع سدده لمسالی بنیامنت که زبفت نگری حالا تبدیعالی میلن معبرسه. پایمانو توم به باحالم کانکام به من نیام نگر تبدیعالی میلن ویم تبدیل حال تبلم یامنن معبرسه. حال تبدیل کم بمیل کرکر اگر مادن ویم معبرسه بنو دفیت مشاعرند دمای چل نمنال. لذی اینن مفتات من چلو به موایت کسلونی گراب مادرک نو. به اقتصادیم به من نیام به ادوانتیج به ماجیتیم کمانگس به متقاتم به زرافام به سرام به من نیام نگر تراین کهابتام به زالایدمو به تکارانیو مریت ود کم میادر مفت آرهن تو این مهنهن خلو کشین میادرک نگر تاله خلتون مکارار بالبن یا دکتر مرران عند تکس میبلات تا هز ماری میبلالن اشان درگچو بترونی تا اشاشلو تال میبلات تا هز میبلالون خلی بلال آلن میلون خلو مالد سلزی آخوندی هن مسرات هچن لده او بیچارهلا راسو هفتامون بسلام اگرولای ترگاکتون دینور یم میادرگنو اسم من دستی ساموال بازیت یا میلیونس مکینایزه من قدری ودک اسو یا یمید سر نان میفتن مثل این مکنیاتم من داینت سوچنن داینت فیبیان من هیمانوتم با بزونه گرن گناهیالن نه اینی لهولم نامیت اکم ایه بیانو ماسبو سلزی اقتصادیون بیچاره هون مهابرای مستقبل رو چاچنم به تاریکم باگرگم باتاییدتم یه متوتن نگارش بمولو یه میفته روح سب نویانو ماسبو هدیگ براسو منگد گن اینن یه بهر انتنن بیان ساند بزیم که ما فصل دم میچل همه سلیم امیا کسات کسات درجه جیت لام سالی بهت من نودا چوما یا جیجیگا ما نسوما چم مستافین داره بود منم کام کامون میچل حسابوی تسمم اوسو مغبتی شل انتها گراگی نه انتها مارا نه انتها برام تبلو ایت یک اندزمان نادر کهونه گن آپارت هی نونه یالوت هدل لذا اندزا از کسای هنن یه بهر سمت وداند بیمتا لیتوپیا پلیتیکا بهت تلک فوس یهونا لیمیل مناتالن لیلوچن پارتیوچ یه بلمدوت کدوم یالکو ودت کهونه همسا هنو تدردرو سله ودت سیاورو ادرالونجای وحد من دنیا منگرو تهربت راسو کوی زایت ششالن وایزو یمرچ آورد هگوراسو تسرتوبت چافی علی درسه بهت آموزو نت وایش سلامو میسته کل بزونه درالو لذی یعنی هلو رقف فرقو لیتوپیا حزبنا لاغری تمسیلو ودزبی متو دگافم بیاس فلی من نیاون بمن چلو هلو لامعجز ریدنن یه مین نگروت نگروچ به تمالکته زی پارتیست ازی ما استی الله سو هلو نم به رساب نو بلنو مناسب نیم مجمع را که یه هلوم آب رسم متنو پارتیونی مسیرت کج آف کاتگرایز که مکالیس کامویالی بزیم کم سراغس کامراب سوم متوال این مسیرت اوسونه یه سو پارتینو که زابطه چماری یان دان دوبال هلو نم نو رومام نو آمارم نو هلو نم لنجی نیراسه یه هلوم همم یام منجال لهلوم یمی تکم نگاری جمعت آلو بترفه به ما برای میدیاله انگلی بزوم ششالوچ لینورون دمیکب و نام نالن مکنیاتم میلو سو مردات یابات نو من مالته نو بلو متیک یابات نو سومیلون ایلال یانتنم در رو ایلال سومیلون آنتم تلون بتقلال آند سویلون راسونی سامال از اوهلا براسو منگت مدامی درسال نه نزیح اکایدوچ کسیالو یارگاو میهدی مثلا نیال بهتری دمو بسرا یانداندو بوتالای سندرس لیانداندو لتشجگر مهوارساب دمس سنوهان بودفت من ندرگاه چون کسی کسیچ هولم بوتا سنگین نزیاست ساسوچ کسیالویه تکرارو یه داریم میل منتالی. شام سعی نالو دکتر چانی انگری استعند عندما ترشان دتيا كيلانسا لالهو تام سامتات هي جلس عروضة كسكاسيني نبرو هي يبيرتني نتنا يزيج نت بتملكته جلس عروضة ما هون جن بالنا بتونيتا هولتو إرسبرس parallel وتو علىون ليتو لتالنا نانترامو يزيج نت politics لاينو كده من دنا جراتشون مصر تدرجات شالله شو تنا بس بدمو ببيرتني نت مستقل هي نياوني يما كاتتو مصر هي ناتشاشولي ميدون مصر عنديت نو يا شو تروح حسابنا تروح تياكينا بس يقول دايلاي إذا ما بتنكاكي نقرأشون عيتوال ዲሞክራሲ በኢትዮጵያ ውስጥ መገንባት ካለበት በምን መንገድ ነው የኢትዮጵያን ህዝብ ማሳተፍ የሚቻለው ስለዚህ አሳታፊ የሆነ የዲሞክራሲ ስርዓት መገንባት ካለብን ከየት መነሳት አለብን የሚለው ነገር በጥንቃቄ አይተናል የዲሞክራሲ መርሆች እንደተባለው ላለፉት 50 አመታት ጀምሮ ሲቀነቀን የነበረ የዚህ የሶሻሊዝም መርህ የስታሊንም በለው የማኦ ወይምን ሆቺሚኒ በአብዛኛው ወቅቱ ደርሶ የነበረው ወጣት ይሄንን የሶሻሊዝም መርህ ነበር ያን መጽሐፍ ነበር በአምሮ ውስጥ አጭቆ ሲጓዝ የኖርውና እንደ ኢትዮጵያ አይነት ብዙ ብሔረሰቦች ያሉበት አገር የትኛው ዲሞክራሲ ነው የተሻለ የሚሆነው ለኢትዮጵያ የሚለው ነገር በእውነት ለይተው አልነበረም ይሄዱበት የነበረውና ምንድነው ስለ ህብረ ብሔራዊነት ስለ አንድነት ስለ ኢትዮጵያ ስለ ዜግነት ያወሩ ያስተምሩ ያስረዱ የነበሩ በርካታ ፓርቲዎችን የብሔር ፖለቲካ ነው አሸናፊ ሆኖ እነዛን ያጠፋቸው እነዛውን ጠፍተው ነው የቆዩት ስለዚህ የበለጠ በተለይ ህዋት ኢህአዴግን መስርቶ የኢትዮጵያን ህዝብ ማስተዳደር ከጀመረበት ሰዓት ጀምሮ በብዛት የተነገረው የብሔር ፖለቲካ ነው በስፋት መድረኩን የሚያዘው ኢህአዴግም የተዋቀረበት ብሔርን ማዕከል አድርጎ ፓርቲዎችን አሰባስቦ ነው የተጓዘውና ይሄ በእኛ እምነት የዲሞክራሲ ጽንሰ ሐሳቦችን ይጋጫል ብለን ነው እናስበው አሳታፊ ካልሆነና በብሔር ለይተህ ዲሞክራሲ ገነባለው ብለህ ካልክ ሁለት የሚጋጩ ነገሮች አሉ አንደኛ የኔ ብሔር የተሻለ ነው የኔ ብሔር የተሻለ ዲሞክራሲ ሊገነባ ይችላል ብለህ ስትመጣ ደግሞ የሌላው ብሔረሰብ ትንሽ ነው ይያልክ ተሄዳለህ ስለዚህ ይሄ የዲሞክራሲ መርህ አይደለም ይጋጫሉ ሁለቱ ስለዚህ የብሔር ፖለቲካ ዲሞክራሲን ከመገንባት ይልቅ በዲሞክራሲ ስም ግን የማንነት መብት ያልተከበረም የሚለው እጅግ በጣም ገዝፎ ይወጣ የመጣበትን ሂደት ነው ያየነው ሂደቱ ያንን ነው የሚያመለክተውና በአለም ላይ የነበሩ ተሞክሮችም ያንን ያሳያሉ ስለዚህ የብሔር ፖለቲካን በትክክለኛው መንገድ አሳታፊ አድርገው ዲሞክራሲያዊ መብታቸው እንዴት ተጠብቆ መሄድ እንዳለባቸው ግልጽ አድርገው ይሄዱ እንደነ ቤልጂየም ስዊስ የመሳሰሉት ሀገሮች በአግባቡ ያስቀመጡበት መንገድ አለ ዲሞክራሲውን በተቃራኒው ደግሞ እንደ ራሺያ ዩጎዝላቪያ የመሳሰሉት ደግሞ ይሄዱበት መንገድ በራሱ ደግሞ ብሔሮችን ከሰፊ ግጭት ፈጥሮ አገራቸውን የበታተኑበት ሂደት አይተናልና የኛ ስጋት ይሄ ብዙ ብሔረሰብ ያለበት አገር አንዱን ጠላት አንዱን ወዳጅ አድርጎ ፈርጆ ዲሞክራሲ መገንባት አይችልም ነው መነሻ ሐሳባችን እሱ ነው ስለዚህ እንደ ሰው በመሆኑ መከበር የሚገባው ነገር እንዲከበረለት ሁለተኛ ዜግነት የሚለው በኢትዮጵያ ጥላ ስር በምን መንገድ ነው መስተናገድ የሚችለው በርግጠኝነት ዜግነት የብሔረሰቦችን ማንነትና መብት ያፈናል ወይ የሚለው ነገር ሊያከራክር ይችላል ስለዚህ ይሄ ግልጽ መሆን አለበት በኢዜማ ዜግነት ማንኛውም ብሔረሰብ የኢትዮጵያ ዜጋ ሆኖ በሰውነቱ ተከብሮ ማግኘት የሚገባው ነገር እኩል አግኝቶ በእኩልነት በፖለቲካ ውስጥም ተሳታፊ ሆኖ ሐሳቡ አሸናፊ እንኳን ባይሆን የመደመጥ መብቱ እንኳን ተከብሮለት በዚህ መንገድ ማንነቴ ተረግጧል ብሎ ካለ በጥናት ላይ ተመስርቶ በወቅቱም ያስተዳደረው ገዢ ፓርቲ መፍትሄ እየሰጠበት የሚሄድበት መንገድ መመስረት የግድ ይላል ከዚህ አንፃር ነው ነገሮችን በእኛ በኩል የምናያቸው በያስባለሁና እንዲህ አይነት አስተሳሰቦች የሚመጡ ከሆነ እውነት ተሳክቶለት ገዢው ፓርቲ ወደዚህ አስተሳሰብ ከመጣ ሐሳቦቻችንን ያጠበብን ለኢትዮጵያ ህዝብ ስንል ራሳችንን እየጎዳንም ቢሆን መስመሩን ወዳን አቅጣጫ መውሰድና የሐሳብ ክርክሮች ብቻ እንዲኖሩ የማድረግ ፍላጎቱ አለን በእኛ በኩል ምክንያቱም በጠላት የሚፈራረጅ ወይም በጠላትነት መንፈረጀው በኢዚያም አስተሳሰብ ውስጥ ስለሌለ አመሰግናለሁ አመሰግናለሁ አቶ ግርማ እስቲ እንደማጠቃለያ ምንም እንዲያካትቱልኝ ፈልጋለሁ ቀደም ያነሳው ጥያቄን ትንሽ ይብላርገው ላለፉት 50 አመታት ይሄ ቀደም ያልኩት ነገር አለ የብሔር ፖለቲካውና ዜግነቱ ሳይለይለት ቆይቶ አሁን በደንብ ፊል ለፊት ወጥቶ ሁለቱ አንዱ ለሌላው እንደ ጠላት እየተያየ ያለበት ሁኔታ አለ ግን ምንድነው ማይካደው በብሔር ፖለቲካ ውስጥ ያለ ብዙ ህዝብ አለ እናንተ ዜግነትን ብላችሁ ስትመጡ እነዛኞቹን ማቀፍ ሂደት ላይ ምን ለመስራት ያሰባችሁት ነገር አንደኛ ሰፊው ህዝብ የት እንዳለ ምርጫ ሲደረግ ድምጹን ሲሰጥ እናውቀው እንጂ አሁን ቀድመን ምን ገምተው ነገር አይደለም ይሄ በፍጹም መታረም አለበት ሌላው እኛ ዲሞክራሲያዊ ስርዓት እንገነባለን ብለን ስንል ዲሞክራሲያዊ ድርጅት ነው እናቋቁመው ዲሞክራሲያዊ ድርጅት ማቋቋም ማለት የራሳችንን ሐሳብ በነጻነት ማራመድ የሌላውን ሐሳብ መስማት ከኛ የተለየ ሐሳብ ያለው በሙሉ ይውደም ይወገዝ ምናን የሚባል ነገር የለንም የመጨረሻ ጥግ ኢትዮጵያን ያጠፋታል ብለን እናስበው ሐሳብ እንኳን ቢሆን የመደመጥ መብት እንዲኖርውና እንዲስተናገድ መደረግ አለበት በቃ ዲሞክራሲ ማለት ይሄ ነው ሰዎች የመሰላቸውን ሐሳብ ጠረጴዛ ላይ አምጥተው የሚወያዩበት መሆን አለበት አንድ ነገር አለ ቅድም የሽዋስን የጠየቀው ጥያቄ አለ ከያድግ ጋር አስተዋሃዳላችሁ ወይ ምናምን አለ መዋዱ ይቆየን ግን አብረን ማንሰራባቸው ግን ምንም ምክንያቶች ላይ ኖሩ ይችላሉ ግን የተለያዩ ሐሳቦች ካሉን ምንቀራረብ ከሆነ ጠረጴዛ ላይ መተን እንወያያለን አንዱ ሰጥቶ ሌላው ተቀብሎ ግማሽ መንገድ መተን ምንስማማ ከሆነ ያንን ሐሳብ ነው ወስዳለን ስለዚህ የጋራ አቋም ይኖርናል ማለት ነው የጋራ አቋም ከሌለንም ችግር የለም እሚዳኝ ህዝብ ይኖራል ስለዚህ ወደ ህዝቡ ዳኝነት እንወርዳለን ማለት ነው ምርጫ ቆም ያስፈልገው ኮለዛ ነው በጣም ደግሞ በሀገራችን ውስጥ ክሪቲካል የሆኑ ነገሮች ካሉ ለህዝብ ውሳኔ ሁሉ መቅረብ ይኖርባቸዋል ለምሳሌ ለህዝብ ውሳኔ የሚቀርቡ ነገሮች ሁሉ ጊዜ 100 በ100 በሁሉም ልስምምነት ላይ ኖር ይችላል አብላጫው ሰው በተስማማበት የማይስማማውን ቢሆን የሚተዳደርበት ነው የሚሆነው ማለት ነው ስለዚህ በዲሞክራሲ ኢትዮጵያ ውስጥ ዲሞክራሲ ስርዓት ያስፈልጋል ብለን ስንል ሰዎች የመሰላቸውን ሐሳብ የሚያስተናግዱበት በፈለጉት በመሰላቸው ሐሳብ የሚደራጁበት በዛ በተደራጁበት ሐሳብ ህዝብ ይሁንታ ከሰጣቸው የተሳሳተ ሐሳብ የሚይዘው ቢሆን የመንግስትን ኃላፊነት ይዘው የሚሞክሩበት እድል ይኖራቸዋል ማለት ነው ግን መታመን ያለበትና ይሄኛውም ሰው ቢሆን ማንኛው የተለየ ሐሳብ አለኝም የሚለው ቢሆን ለኢትዮጵያ ህዝብ ኢትዮጵያ ለበትናት ነው እሚል ሐሳብ ይዞ መጥቶ የኢትዮጵያ ህዝብ በትን ብሎ ድምጽ ከሰጠው በቃ ዲሞክራሲ ማለት ይሄ ነው ግን የኢትዮጵያ ህዝብ የዚህ አይነት ጅል አይደለም የኢትዮጵያ ህዝብ አመዛዝኖ ውሳኔ እንደሚሰጥ ሙሉ እምነት አለን ስለዚህ ምንድነው መደረግ ያለበት ሁሉም ሐሳቡን ቴብል ላይ እንዲያስቀምጥ እድል መፍጠር ነው አሁን ያለንበት ውጣውረድ አባጣው ጎርባጣው እያየነው ያለው ይሄንን ምህዳር የተስተካከለ ማድረግ ላይ ነው ችግር እየታየብን ያለውና መንግስት ከመንግስት የሚጠበቀው ኃላፊነት ይሄንን መዳር የማስተካከል ነው ከኢሃድግ አላልኩኝም ከመንግስት ነው ያልኩት እንደ መንግስት ይሄንን ነገር አስተካክሎ መሄድ ይኖርበታል እኛ ፓርቲ ውስጥ ለመግባት የሚፈልግ ማንኛውም ሰው አንድ ነገር ማሟላት ይኖርበታል ኢትዮጵያ የምትባል ሀገር አለች የምትሰራ አይደለችም አለች ስለዚህ እሷ ሀገር እምነት ካለው በዲሞክራሲያዊ ስራ ግንባታ የሚያምን ከሆነ ኢትዮጵያ ገና ብዙ ልንወስዳት ኢትዮጵያውያንን ማለት ነው መሬቷን አይደለም መሬቷ ይወረድ ይሄ ህዝቡ ግን ቅድም በነገርኩ ረሃብ ቸነፈር ውስጥ የሚኖር ህዝብ አለ ይሄንን ህዝብ ከዚህ ውስጥ ለማውጣት አቅም አለኝ እማዋጣው የምሰጠው አለኝ የሚል በሙሉ የኢዜማን ይቀላቀላል ኢትዮጵያዊነትን ያዜማል ማለት ነው እሺ እጅግ በጣም አመሰግናለሁ እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር እዚህ ድረስ መጥቶ እንደ አይነት ውይይት ከኔ ጋር ያደረጉት አቶ የሽዋስ ዶክተር ጫኔና አቶ ግርማ ሰይፉ ነበሩ እኔም ዘላለም ደረጃ ውይይቱን እየመራው አብራችሁ ቆይታ አድርጌያለሁ ሳምንት በተለየ ርዕስ እንገናኛለን እስከ ሳምንት መልካም ሳምንት ይሁንላችሁ